ሰላም ተፈጠረች እንደምንችል እግዚአብሔር ይመስገን። በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር በያለንበት ለሰው ልጆች ሁሉ ይብዛልን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ በድንጃል ሮል ነው። እንደምትወዱ ተስፋ አድርጋለሁኝ። ለቻናል አዲስ ሆናችሁ ደህና መጣችሁ እያልኩኝ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ እጠይቃለሁ። ከዛ በተረፈ ስለመሰሉኝ አስተያየት እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ቀጥታ ወደ አሰራሩ እንሄዳለን። በመቀጠል እዚህ ጋር የተዘጋጁ በደንጃል አለኝ። እንደዚህ በቁመቱ በዚህ መልክ እንደዚህ እንደዚህ ያደረኩኝ ጋር አገጣለሁ። አሁን በዚህ መልኩ ቆራጫለሁ። ይሄን የመጀመሪያውን አጥጠቀመው ለመጠቅለል ስለማይመችኝ ለቀይ ልብስ ዘይት ተብሷለሁ። እዚህ ጋር አሁን የጋለ ዘይት አለኝ እያመጣሁ የዚህን ያክል ከሆነ ይበቃል። ለመስሪያነት የምጠቀማቸው አትክልቶች እዚህ ጋር ሽንኩርት ቅጠል አለኝ። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ የሚያቃጥል ቃሪያ። እዚህ ጋር ኮከምበር ወይም ኪያር አለኝ። እዚህ ጋር ደግሞ ፍልፍል ጥብሊ ወይም የማይቃጠለው ትላልቁ ቃሪያ፣ የፈረንጅ ቃሪያ ማለት ነው። ይህ አለኝ። ቀጥታ እነዚህን ልክ እንደ ተቡላ በጣም አድቅቄ ከትፈዋለሁ።
በዚህ መልኩ ድቅቅ አድርጌ ከትፌዋለሁ። ምሳህን ላይ አድርጌ ግብአቶች እጠቀማለሁ። ቅመማ ቅመሞች ማለት ነው። እነሱን አብረን የምናያቸው ይሆናል። የምጠቀማቸው ሶሶች እዚህ ጋር ሎሚ፣ የሌሙን ጁስ አለኝ። ሌሙን ጁስ፣ ሁምጣጤ ወይም ደግሞ ከል ቪንገር አለኝ። እሱ እጨምራለሁ። ኦሊቭ ኦይል እዚህ ጋር ደግሞ ቺሊ ፓውደር አለኝ። የተወሰነ ቺሊ ፓውደር እጨምራለሁ። በመቀጠል የጠበስኩትን በድንጃል እያመጣሁኝ ከዚህ ከሰላጣው ጀምሮ እንደዚህ እንደዚህ እየጠቀለልኩኝ ሰላጣ ሰሚ ላይ ደረድረዋለሁ። ይህንን ይመስላል። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።